ክብረቱን በማስተዋወቅ ክብረቱ ጋርም መልካም ግንኙነት በመመስረት ክብረቱን በመጠበቅ መልካም ምሳሌ በመሆንና በአጠቃላይ ባለ አደራነቱን በመወጣት ይመራል። ለሁለተኛው ባህሪ ማለት ነው ማድነቅ። ግሪሊክ ሆኑ ሌሎች ምሁራን እንደሚያስቀምጡት የሎሬ መሪ ሌላኛው አይነተኛ ባህሪው ሌሎችን ሰዎች ማድመጡ ነው። ሎሬነት ድርሽ ላላለባቸው መሪዎች ግሪሊክ እንዲህ ብለው ይመክራል። ሎሬ ያልሆነ ሰው ሎሬ መሆን ቢሻ ሎሬ ሊሆን የሚችለው ሌሎችን ወደ ማድነቅ ዲሲፕሊን ውስጥ ሲገባ ነው። በዚህ መልኩ ተስፋ ሊጣልበት ወደሚችልና አበረታች ወደሆነ ለውጥ የተገቡ ሰዎች ይመክራል። ሰዎች በተፈጥሯቸው በተደመጡ ልክባቸው ያሉ ችግራቸው እንኳ ባይቃለልባቸው መደመጣቸው ብቻውን ያስፈራቸው የልብ ሰው እንዳገኙ ይረዳል። ለሚያደምጧቸው መሪዎች ዋጋ ክፈሉ ቢባሉ እንኳን ወደ ኋላ ነው። መሪዎች ጆሯቸውን ብቻ ሳይሆን ልባቸውንም ጭምር በመስጠት ተከታዮቻቸውን ቢያዳምጡ ለተከታዮቻቸው ልባቸው ይራል። ጆሮአቸው ለፈውስ ይዘርጋል። አንደበታቸው ለማጽናናት ይከፈታል። የዚህ የሎሬ መሪነት ወደር የለሽ ምሳሌያችን ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ በምድር ላይ በተመላለሰባቸው ወራት ያዳመጣቸው ሰዎች እጅግ በጥቂቱ ልንመለከት ለዚህ ምሳሌ ነው። ለምሳሌ ማቴዎስ 8:13 በቀጠሉ የሚኖረው መጥዋል ማቴዎስ 8:5-13 ክልናዊ ፋሲል ማቴዎስ 5:2-3 በርቴሎስ ማርቆስ 10:4-5 ደቀመዛሙርቱ እነሱ መንፈስ የተሰማቸው ሉቃስ 11:5-3 ኒቆዲሞስ ዮሐንስ 3:1-2 እና ሳምራዊቷ ሴት ዮሐንስ 4:7-8 በእነዚህ ሰዎች ህይወት ያደረገው ነገር እነሱን ከማድመጡ የመነጨ ሲሆን የማድመጥ ልቡ ምን ያህል ሰፊ እንደሆነ መረዳት እንችላል። በሰዎች ያለውን ነገር ሳያዳምጡ ማገልገል እንደሌለ የኢየሱስ አይነተኛ ምሳሌያችን። መሪዎች ህዝባቸውን ለማድመጥ ጊዜ ሰጡ ማለት ህዝባቸውን ለመረዳት አንድ እርምጃ ሄዱ ማለት ነው። የወቅቱ የአሜሪካ ፕሬዚደንት ባራክ ኦባማ ከዛ አሜሪካውያን በየዕለቱ ወደ 20,000 የሚጠጉ ደብዳቤዎች ደረሷቸው። ሰላም ለመምጣት ቅንጅት ሌሎች ሀብታሞችን የተማሩትንና ስንና ሰዎችን ላለማካተት ግን እሱ ማድረግ ኖርማል ነገር ነው። ሌሎችን አሜሪካውያን ማድረግ ግን ለየት ነው። ስለዚህ በየቀኑ ወደ 20,000 የሚጠጉ ደብዳቤዎች ደረሷቸው። አንድ ድረገጽ እንደዘገበው ከዛ የደብዳቤ ቁልል መሃል 10 ደብዳቤ በየቀኑ ነበር። ኦባማ የሚያክል ትልቅ ቢሮን ይዞ ታላቅ ሀገር የሚያስተዳድር መሪ የሚሏቸው የልብ ትርታ ለማድረግ ነበር። ህዝባቸው እያለፈበት ስላለው ችግር ለማወቅ ልባቸውንም ጊዜያቸውን ለመስጠት መቻላቸው የሚያስገርም ባህሪ ነው። ፕሬዚደንት ኦባማ ደብዳቤዎቹን ከማንበብ አልፎ ለአንዳንድ ሰዎች ቼክ እንደተባመላቸው ይህም ድረገጽ ዘግቧል። ከዚህ መረዳት የሚቻለው አንድ መሪ ህዝቡን ለማድመጥ ጊዜ የሚሰጥ ከሆነ ህዝቡ የልቡን እንደሚያካፍለው ነው። እነዛ መልስ ያገኙ አሜሪካውያን ምን ብለው ስለ ፕሬዚዳንታቸው ሲናገሩ ይሆን? በሚያዊ አንጻር ግጭትና አንጻር ህዝባቸውን የሚያደምጡ መሪዎች ህዝባቸውን መረዳት ብቻ አይደለም ወደ ህዝባቸው ሁኔታ የመጠለቅና ስሜታቸው የመጋራት ዝንባሌ ማለት መንግስትና ኤምፓቲ ያሳያል። ተከታዮቹም በሚያደምጧቸው መሪዎች ዘንድ ተቀባይነትን እንዳገኙ ስለሚገባቸው ለመሪዎቻቸው የሚኖራቸው ፍቅርና አክብሮት ከፍ ያለ ነው። የዚህ ድምር ውጤት በተከታዮቻቸው ዘንድ የፈውስ ያለበት ህዝቡን የሚያደምጥ መሪ የህዝቡን ጉዳይ ተመዝኑ መሪ ምክንያቱም ስሜታቸው ይሰማል። ቁስላቸው እሱን ተመጥቷል። ህመማቸውን ጀምሯል። የሎሬ መሪ አድማጭነት የተከታዮቹን ችግር በማድመጥ ብቻ ሳይሆን የስራ አጋሮችን ጭምር በማድመጥ ይገኛል። እኔ አይነት ብቻ ይሁን የማይ የሌሎችን ሀሳብ የሚቀበል ሰው በመሆኑ አብረው ከሚሰሩት የቅርብ ሰራተኞቹ ጋር መልካም ተግባቦት ይኖራል። ሀመርፋ
ሰው ተለይቷል። ከዚህ ከተጠቀሱት ሁለት ዘመናዊ የሎሚያዊ አመራር ባህሪያት ጋር አብሮ የሚሄደው ሌላኛው የሎሚ መሪ ባህሪ ትህትና ነው። የሰዎችን አድምጦ እነርሱን ለማገልገል እነርሱን ለማከም ብቅ የሚሰው ትህትና የግድ ሌላበት ይገባል። ትህትና ብቅ ማለት ትህትና ብቻ ሳይሆን የሌሎችን ስኬት የሌሎችን መከናወን ከራስ ይልቅ ማስቀደምን የሚጠይቅ ነው። ማለትም ስህተቱ ላይ ራሱ ሳይሆን ተከታዮች ሲሆኑ ከቤተክርስቲያን አንፃር የሚጠቀው ደግሞ ቅዱሳን የበለጠ ትኩረት የሚያገኙበት ሁኔታ ነው ማለት ነው። ሎሚበሪ እያስተዳደረ ያለው ተቋም ቤተክርስቲያን ወይም ቤተክርስቲያን የራሱ አለመሆን ይልቁን እሱ ባላደራ እና ተጠያቂ መሆኑን መረዳቱ ትህትና እንዲላበት ያደርገዋል። የብቻ ይ የሎሚበሪ የትህትና ህይወት የሚመነጭባቸው ነገሮች አንዱ የቅድስተ ፋትኞቹ ሀሳብ ለማድመጥና አዋጭ መስወገታየውን የራሱ አሳስቶ የእነሱን ሀሳብ ለመቀበል ብለው ተግባራዊ ለሚያደርግ በሚያደርገው ሂደትሁ ውስጥ ጭምር ለሚታ ይህ ማለት ትህትና ምን ያህል የሎሚበሪ ባህሪ መሆን እንዳለበት ጠቋሚ ነው። ኢየሱስ ሌሎች ለማገልገል እንደመጣ ካሳለፈው ነገር አንዱ የደቀ መዛሙርቱን እግር ማጠቡ ነው። ዮሐንስ 13:13 መምህርና ጌታ ሆኖ እያለ እግራቸውን ሲያጥቡ ለደቀ መዛሙርቱ ብቻ ሳይሆን የሁል ጊዜ ትምህርት እየተወላቸው ነው። ለደቀ መዛሙርቱ የሚሆን የሁል ጊዜ ትምህርት እየተወላቸው ነው። ኢየሱስ የትህትና ትምህርት በቃል ብቻ ሳይሆን በተግባሮች ጭምር ነበር ያሳየው። በመካከለኛው ምስራቅ ሰዎች ከአንድ ስፍራ ወደ ሌላው ስፍራ ሲዘዋወሩ እግራቸው አቧራማ ይሆናል፣ የእግራቸውን ቀለም ቀላም ይለወጣል። በመሆኑም በዚያ ማህበረሰብ ውስጥ እግርን ማጠብ እጅግ ዝቅ ያለ የስራ አይነት ይቆጠራል። በዚህ መሰረት ኢየሱስ የደቀ መዛሙርቱን እግር ማጠቡ ምን ያህል ዝቅ እንዳለ፣ ፊት ከሚጠብቀው ክብር ጋር ሲታያይ ምን ያህል ትህትና እንደተላበሰ ያሳያል። ክርስቲያን የሎሪያዊ አመራርን እዝገር በሻሳ አቁመን የኢትዮጵያ ቤተክርስቲያን ወደ ዋና ርዕሳችን ለመውጣት የኢትዮጵያ ቤተክርስቲያን የአመራር ገጽታ ምን ይመስላል የሚለውን ሶስተኛው ርዕስ እንመልከት። የኢትዮጵያ ቤተክርስቲያንን የአመራር ገጽታ መረዳት ብዙ ሩቅ መሄድ አያስፈልግም። ምክንያቱም አብዛኞቻችን የነበረበትና አሁን ያለበት ሁኔታ ስለሆነ ይሁን እንጂ ጥናቱ